ሰላም ለእናንተ ይሁን ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አመሻችሁ፣ እንደምን ዋላችሁ። በቀኑ ላይ ጀምረን የነበርነውን ማለትም በእግዚአብሔር ተስፋ ቃል ላይ መቆም በሚለው ርዕስ አራተኛውን ክፍል አይተን የመጨረሻውን እናያለን ብያችሁ ነበር። ስለዚህ እሱን አይተን በአጭሩ እሱን አይተን እወጣለሁ ማለት ነው። አምላካችን እግዚአብሔር በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። ጌታ ሆይ ደግሞ በዚህ ሰዓት አምላካችን አንተ ደግሞ ቃልህን እንድታስተምረን እግዚአብሔር ሆይ በቃልህን በመካከላችን እንድትኖር በኢየሱስ ስም እንጸልያለን። ሁሉ አንተ ክብር በኢየሱስ ስም። መዝሙር ያልጋበዝኳቸው ብዙ ስለማልቆይ እና ምናልባትም ኔትወርክ ሊያስቸግረኝ ይችላል ብዬ ስለማስብ ነው። በተቻለ መጠን ቶሎ ቶሎ ብዬ ብዙ ሳላብራራላችሁ ነገር ግን ተወሰኑ ነገሮች ነግሬያችሁ እወጣለሁ። እየተመለከትን ያለነው ዋናው ርዕስ በእግዚአብሔር ተስፋ ቃል ላይ መቆምና አለመቆም የሚል ነው እና በእግዚአብሔር ተስፋ ቃል ላይ አለመቆም ያለውን ችግር አይተናል። ከዛም በኋላ ደግሞ ተመለከትነው በቀኑ ላይ እግዚአብሔር ለምንድን ነው ተስፋውን የሚፈጽመው ወይም ደግሞ እግዚአብሔር የሰጠውን ተስፋ የሰጠበት ዓላማ ምንድን ነው የሚለውን ተመልክተናል። አሁን ግን በእግዚአብሔር የተስፋ ቃል ላይ የቆሙ ሰዎች የሆነላቸውን ነገሮች እናያለን። ከዛ ቀደም ብሎ ግን ወደዛ እንዲመጡ ያደረጋቸው ምንድን ነው የሚለውም ባለፈውም እንደተመለከትነው አንዳንድ ነገሮችን ሰባት ነጥቦች እንደነበሩ እናያለን። በእግዚአብሔር የተስፋ ቃል ላይ ስንቆም የሚሆኑ ነገሮች ምንድናቸው የሚለውን ስንመለከት በእነሱም ሕይወት በኢያሱና በካሌብ ሕይወት የሆነው ነገር ምንድን ነው? የተስፋውን ምድር የመጀመሪያው የተስፋውን ምድር እስራኤላውያንን ማለት ነው በካሌብና በኢያሱ አማካኝነት እንዲወርሱ እግዚአብሔር እንዳደረገ እንመለከታለን። ከዚህ በፊት ግን የምንመለከተው ነገር ምንድን ነው? በተስፋው ቃል ላይ ለመቆም የወሰዱትን እርምጃ እንመለከታለን። ይህም ስንመለከት ሰባት ነገሮች ናቸው። አንደኛው በድፍረት በእግዚአብሔር ላይ ያልታመነውን ሕዝብ ዝም እንዳሰኙት እና በእግዚአብሔር እንደታመኑ ዘኍልቍ 13 ቁጥር 30 ይነግረናል። ትናንትና እሱን በስፋት ሄጄበታለሁ። ሁለተኛው የተመለከትነው ነገር ደግሞ ምንድን ነው? አሸናፊነታቸውን አመኑ። እነዛ እንደማይሆንላቸው እንደተሸነፉ እንደማይከናወን ሲናገሩ እነሱ ግን አሸናፊነታቸውን አመኑ። እንውጣ እንውረስም ብለው ሲሉ እንመለከታለን። ዘፍጥረት ዘሁልቆ ምዕራፍ 13 ቁጥር 30 ላይ እዛ ላይ ያንን እናያለን። ሶስተኛው ህዝቡ እግዚአብሔር ባለማመናቸው ምክንያት ደግሞ አዘኑ። ተስፋን የሰጠውን እግዚአብሔርን ባለማመናቸው፣ ተስፋውን ቃል ባለቤት እግዚአብሔርን ባለማመናቸው እንዳዘኑ ዘሁልቁ ምዕራፍ 14 ቁጥር 8 ላይ የእግዚአብሔር ቃል ይናገራል። አራተኛው የህዝቡን ፍርሃት ለመለወጥ እንደሞከሩ እና የህዝቡን ፍርሃትም ደግሞ እንደለወጡት በዘኍልቍ ምዕራፍ 14 ቁጥር 8 ላይ እንመለከታለን። ፈጠን ፈጠን የምለው ትናንትናና ከትናንት ወዲያ ዛሬም ደግሞ ብዙ በስፋት እዛ ላይ ስለተናገርኩበት ነው። በተለይም ትናንት አምስተኛው የሆነው ምንድን ነው? እግዚአብሔር ለነሱ በሰማይ ስፍራ የሰራውን ነገር ምን እንዳዩ ያከናወነውን ነገር እንደተመለከቱ ከጠላቶቻቸው ከቅጥሮቻቸው ወይም ደግሞ ከምሽጎቻቸው ይልቅ ከሰዎቹ ትልቅነት ተዋጊነት ይልቅ እግዚአብሔር ደግሞ
ለእነሱ ያደረገውን ነገር እንደተመለከቱ እንመለከታለን። ስድስተኛው የእግዚአብሔርን አብሮነትና ህልውናውን ነው ምን ያደረጉት ያረጋገጡት ማለት ነው። እንግዲህ ሰባተኛው ይሄንን ስንመለከት ዘኍልቍ 19 ላይ እግዚአብሔር በሰማይ ስፍራ የሰራላቸውን ታምራት ነው ያዩት። ስድስተኛው የእግዚአብሔርን አብሮነት ህልውናውን አረጋገጡ። ማለትም ምን ማለት ነው? እግዚአብሔር ከኛ ጋር ነው አሉ። ከጠላቶቻቸው ጉልበት ከጠላቶቻቸው ኃይል ይልቅ እግዚአብሔር ከነሱ ጋር እንደሆነ እንዳሰቡ እንመለከታል። በመጨረሻም በሙሉ ልባቸው እግዚአብሔርን ምን አደረጉ ይላል? ተከተሉ ይላል። ያንን በኢያሱ ምዕራፍ 14:9 ላይ ከዘመናት በኋላ ከ45 ዓመት በኋላ ካሌብ ኢያሱን የተስፋይቱን ምድር ከወረሱ በኋላ ያለውን ጠቅሰን ተመልክተናል። ሌላው የምንመለከተው በተስፋ ቃላቸው ላይ የመቆም ውጤት የሚለውን ነው አይተን የምንጨርሰው። እንግዲህ ሰዎች በእግዚአብሔር የተስፋ ቃል ላይ ሲቆሙ ወገኖቼ የሚመጣ ውጤት አለ። ደግሞም በእግዚአብሔር ተስፋ ቃል ላይ ሳንቆም ስንቀር የሚያመጣ ውጤት አለ። በእግዚአብሔር ተስፋ ቃል ላይ ባለመቆም የሚመጣውን ውጤት የሚያገኘንን ፍሬ ባለፈው ተመልክተናል። ዛሬ በተስፋ ቃላችን ላይ መቆም በኢያሱ ሕይወት ውስጥ ያመጣው ውጤት ምንድን ነው? በእኛ ሕይወት ውስጥ የሚያመጣው ውጤት ምንድን ነው የሚለውን ነው የምንመለከተው። እንግዲህ በተስፋ ቃል ላይ ጸንተው መቆም ወደ እግዚአብሔር ሙላትና በረከት ምን ያደርጋል? ያደርሳል። ወደ እግዚአብሔር ሙላትና በረከት ምን ያደርጋል? እንደሚያደርስ እንመለከታለን። ይህንን ነው የምንመለከተው ይሄንን ነው። ግን ከዛ በፊት የምንመለከታቸው በዚህ ስር የተወሰኑ ነጥቦችን እናያለን። እና አንደኛው በእግዚአብሔር ተስፋ ቃል ላይ ጸንተው በመቆም ጌታን የሚታዘዙ ልጆች አሁንም እንዳልኩት የበረከት ወራሾች ይሆናሉ። ተመልከቱ፣ እግዚአብሔር 2 ሚሊዮን የሚሆን ህዝብ ነበረ። በተስፋ ቃሉ መሰረት የተስፋ ቃሉ እንዲወርስ ያደረገው ነገር ግን ከአስሩ አለቆች የተነሳ ባለማመናቸው ጠንቅ ወገኖቼ የተስፋ ቃላቸውን የወረሱት 2ቱ ኢያሱና ካሌብ ከነሱም በኋላ ያለው ትውልድ እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። እና በተስፋው ቃል የጸኑት ኢያሱና ካሌብ በመጀመሪያ የተስፋውን ምድር ነው ምን ያደረጉት? የወረሱት። ከግብፅ ከወጡት ከ2 ሚሊዮን ህዝብ መካከል በእምነት ጸንተው በመቆም ጌታን የታዘዙት 2 ሰዎች ብቻ በረከትን ምን አደረጉ? ወረሱ። እግዚአብሔር በዘኍልቍ ላይ ሲናገር ለሙሴ ምንድን ነው የሚለው? አንተም ከአንተም ጋር ያሉት ወደ ተስፋይቱ ምድር አትገቡም ሲል እንመለከታለን። ለምን? አንተም እነሱም አላመናችሁብኝም ብሎ ሲል እንመለከታለን። ወደ ተስፋይቱ ምድር ከገቡ በኋላ በሙሴ እንኳን አለማመን ተገልጦ እንደነበረ ዘኍልቍ ምዕራፍ 14 ስናነብ እናገኛለን ማለት ነው። ሁለተኛው የጠላትን መሸነፍ በእምነት አዩ። ጠላት እንደተሸነፈ በእምነት ነው ያዩት። ሌሎቹ ጠላት ቆሞ ሲመለከቱ ጠላት እንደሚያሸንፍ ሲናገሩ፣ እነሱ ግን ጠላቶቻቸው ወድቀው ተሸንፈው እንዳዩ እንመለከታለን። እንግዲህ ይሄንን በእምነት ነው የተናገሩ 13 ከቁጥር 1 ጀምሮ መመልከት ይቻላል። ሰሞኑን ስንመለከተው ስለነበረ ድጋሚ አላነብላችሁም። እናንተ ግን ጊዜ ካገኛችሁ ከቁጥር 1 እስከ 33 ማንበብ ትችላላችሁ። በእምነት የተቀበሉትን እግዚአብሔር ደግሞ በተግባር እንዲያዩት አደረጋቸው። ኢያሱ ህዝቡን መርቶ ወደ ከነአን እንዲያገባ እንደተሾመ
እግዚአብሔር በሕዝቡ ፊት ደግሞ ከፍ ከፍ እንዳደረገው በኢያሱ ምዕራፍ 3 ላይ የእግዚአብሔር ቃል ያንን ይናገራል። የኢያሱን መጽሐፍ ስንመለከት ያንን ነው የምንመለከተው ማለት ነው። እግዚአብሔር በፊቱ ያለውን ዮርዳኖስን መክፈል ብቻ ሳይሆን የተመሸገችውን ኢያሪኮንን በማፍረስ የእግሩ ጫማ የረገጠውን ለሕዝቡ እንዲያወርስ ስልጣን እንደተሰጠው እናያለን። እግዚአብሔርም የሰጠ የተስፋ ቃል ያ ነበር። ዳርቻችሁ ከዚህ ከኤፍራጥስ እስከ ታላቁ ባህር ዳርቻ ድረስ ነው ብሏቸው ስለነበረ የረገጥከው እግርህ የረገጠው ምድር ሁሉ ለዘርህ ሰጥቻለሁ ብሎ ነበር። እግዚአብሔር ያንን እንዳደረገለት ከእግዚአብሔር ቃል እንመለከታለን። ኢያሱ ምዕራፍ አንድን አነበዋለሁ ፈጠን ብዬ። ኢያሱን ምዕራፍ አንድ እንደዚህ ነው የሚለው። ኢያሱ ምዕራፍ አንድ ላይ እግዚአብሔር እንደዚህ ነው ያላቸው። ምንድነው ያለው ለኢያሱ? ባሪያዬ ሙሴ ሞቷል። አሁንም አንተና ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ አለው እግዚአብሔር። ሙሴ ከሞተ በኋላ ለኢያሱ እግዚአብሔር የተናገረው ነገር ነው። ኢያሱም ደግሞ በእምነት ተቀብሎ መጽሐፍ ቅዱስ እንደሚናገር በእምነት እንደወረሰ የእግዚአብሔር ቃል ይነግረናል። ካሌብም እግዚአብሔር የሰጠውን የተስፋ ምድር ከ45 ዓመት በኋላ እንደወረሰ እንመለከታለን በዘኍልቍ ምዕራፍ 14 ላይ። ፈጠን ብዬ እሱንም አነበዋለሁ፣ የተወሰነ ቁጥር አነብላችኋለሁ ማለት ነው። እንደዚህ ነው የሚለው ዘኍልቍ ምዕራፍ 14 ላይ የእግዚአብሔር ቃል እንደሚናገረው የዘኍልቍን ሐሳብ ይዘን ኢያሱ ምዕራፍ 14 ላይ በግልጽ ያለውን እንመለከታለን። በኢያሱ ምዕራፍ 14 ላይ ኢያሱና ካሌብ ሲነጋገሩ እንመለከታለን። እንደዚህ ነው ያለው፣ ከቁጥር 6 ጀምሮ ያነባዋለሁ። የይሁዳም ልጆች በገልጌላ ወደ ኢያሱ ቀረቡ። ቄኔዛዊም የዮፌል ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ ተናገረውን ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርሁ። እኔም በልቤ የነበረውን ሁሉ ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተሉ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመ ተከትልሃልና እግሬ የረገጠው ምድር ለአንተና ለልጆች ለዘላለምም በእርግጥ ርስ ይሆናል ብሎ ማለ። እነሆም አሁን እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እንሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴን በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። ጉልበቴን በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህንን ተራራማ አገር ምን አድርገኝ ይለው ስጠኝ ሲለው እንመለከታለን። እና ካሌብም እግዚአብሔር የሰጠውን ምድር ከ45 ዓመታት በኋላ ምን እንዳደረገ የእግዚአብሔር ቃል ይነግረናል፣ እንደ ወረሰ ይነግረናል ማለት ነው። አራተኛው የእርሻ ቦታንም ነው የወረሱት። መጽሐፍ ቅዱስ በዚሁ ክፍል ይነግረናል፣ ጠላታቸውን አጥፍተው የእርሻውን ቦታ ምን አደረጉ? ወረሱ። ኢያሱ ምዕራፍ 15 ቁጥር 18 ላይ ያንን እናገኛለን ማለት ነው። በአምስተኛው የምንመለከተው ምንጩንም ወረሱ። የካሌብ ሚስት ለአካስ አባቷን የለመነችውን የእርሻ ቦታ ብቻ አይደለም፣ ነገር ግን ምንድን ነው ምንጩን እንደወረሰች ኢያሱ ምዕራፍ 15 ቁጥር 15 ላይ ይናገራል። እንደዚህ ነው የሚለው ምድሩን ከወረሱ በኋላ
እንደገና ደግሞ የእርሻውን ቦታም ከወረሱ በኋላ የምንጩን ቦታ እንደወረሱ ከእግዚአብሔር ቃል እንመለከታለን። ቁጥር 13 ጀምሮ እግዚአብሔርም ኢያሱን እንዳዘዘው ለፍኔ ልጅ ለካሌብ በይሁዳ ልጆች መካከል ቅርያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው። እሷም ኬብሮን ናት። ይህም አርባቅ የኤናቅ አባት ነበር። ካሌብም ሶስቱን የኤናቅ ልጆች ሲሳራና አኪማንን ተላሚንንም ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤር ሰዎች ስምም አስቀድሞ ቅርያት ያሳፈር ትባል ነበር። ካሌብም ቅርያት ያሳፈርን ለሚመታ ለሚዛትም ልጄን አካስን አጋባዋለሁ አለ። የካሌብም ወንድም የቄኔዝ ልጅ ጎቶንያል ያዛት፣ ልጁንም አካስን አጋባው። እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻን እንዲለምን መከረችው። እርሷም ከአህያ ወረደች። ካሌብም ምን ፈለግሽ አላት። እርሷም በረከትን ስጠኝ፣ በደቡብ ያለውን ምድር ሰጥተኛል፣ አሁን ደግሞ የውሃውን ምንጭ ስጠኝ አለችው። እርሱም የላኛውንና የታችኛውን ምንጭ ሰጣት ብሎ ይናገራል። እንግዲህ የእግዚአብሔር ቃል እንደሚናገረው የእርሻውን ቦታ ምን እንዳደረጉ እንደወረሱ፣ የእርሻውን ቦታ ብቻ አይደለም ደግሞም የውሃው ምንጭ ምን አደረጉ ይላል፣ ወረሱ ይላል። የውሃው ምንጭ ወረሱ። ይሄ የእግዚአብሔር ተስፋ ቃል ላይ ከመቆም የሚሆን ነገር እንደሆነ እንመለከታለን ማለት ነው። በእግዚአብሔር የተስፋ ቃል ላይ ስንቆም ያለው ውጤት እንዲህ ነው የሚሆነው። በመጨረሻም የምንመለከተው ነገር ምንድን ነው? በተስፋ ቃላቸው ላይ የመቆም ውጤት ያስገኘላቸው በተስፋው ቃል ላይ ጸንተው መቆም ወደ እግዚአብሔር ምልአክትና በረከት እንዳደረሳቸው እንመለከታለን ማለት ነው። በእግዚአብሔር ተስፋ ቃል ላይ መቆም ወገኖቼ ሰማያዊውንና ምድራዊውን በረከት ያወርሳል። ካሌብና ኢያሱ እግዚአብሔርን በአስቸጋሪ ሁኔታ ውስጥ በማመናቸው እግዚአብሔር በሰጣቸው የተስፋ ቃል ላይ በመቆማቸው ከተፈጸሙላቸው በረከቶች የምንመለከተው እንግዲህ እነዚህን ነው ማለት ነው። ወገኖቼ እኔና እናንተም ሰዎች በእግዚአብሔር መታመን ሲያቅታቸው፣ በእግዚአብሔር መደገፍ ሲያቅታቸው፣ የእግዚአብሔርን ቃል ሲጠራጠሩ፣ እኔና እናንተ ግን በቃሉ ላይ ቆመን እግዚአብሔር የሚሰጠንን በረከት ወገኖቼ ለማግኘት መጣጣር መቻል አለብን ማለት ነው። ብዙ ጊዜ አለማመን ነው ሰዎችን ከእግዚአብሔር የተስፋ ቃል የሚያጎለው። በጠዋቱ ላይ እንደተመለከትን እግዚአብሔር በተለያዩ ዘመናት ለተለያዩ ሰዎች እግዚአብሔር የተስፋ ቃልን ሰጥቶ ደግሞም የተስፋ ቃላቸውን ፈጽሟል። ዛሬም ለእኔና ለእናንተ እግዚአብሔር የተስፋን ቃል ይሰጣል። እግዚአብሔር ደግሞ የተስፋውን ቃል ከሰጠ ምንድን ነው የሚያደርገው ወገኖቼ? በሕይወታችን ውስጥ ወደ ተስፋው ፍጻሜ እንድንደርስ ያደርጋል ማለት ነው። የሚያስገርመውና የሚያስደንቀው በኢያሱና በካሌብ ሕይወት ውስጥ ስንመለከት ወደ 200 ሚሊዮን ሕዝብ ወገኖቼ በእግዚአብሔር የተስፋ ቃል ላይ ምን አልሆነም? አልተደገፈም። ከዛም የተነሳ እግዚአብሔር ለነሱ የሚያስበው ሐሳብ ክፉ እንደሆነ እስከሚያስቡ ድረስ እግዚአብሔር ከምድረ ግብፅ ያወጣቸው ሊገላቸው ሊያጠፋቸው እንደሆነ እንጂ እግዚአብሔር ለነሱ መልካም ነገር እንዳለው እስከማያስቡ ድረስ አድርሷቸው ነበር። እንዲህ ነው የሚለው 14ኛው ምዕራፍ፣ ማኅበሩን ሁሉ ድምፃቸውን አንስተው ጮሁ፣ ሕዝቡም በዛ ሌሊት አለቀሱ ይላል። አስሩ ከነገሯቸው ዜና፣ ከአስሩ ከሰሙት ሪፖርት ዘገባ የተነሳ ምንድን ያደረጉት? አለቀሱ ይላል። እግዚአብሔር የተናገረላቸውን ነገር ባለማመን፣ እግዚአብሔር የተናገረላቸውን ነገር ባለመቀበል እንዳለቀሱ የእግዚአብሔር ቃል ይናገራል። እውነት ነው። አስሩ የተናገሩት ነገር ውሸት አልነበረም።
ኢያሱና ካሌብም ይሄንን አምነዋል። ይሄንን በኢያሱና በካሌብ ደግሞም በአስሩ መካከል ያለው ልዩነት ወገኖቼ የእይታ ልዩነት የእምነት ልዩነት እንደነበረ ሰሞኑን ሁሉ ስንመለከት ነበር። እና ምንድነው ያረጉት? ማልቀስ ብቻ አይደለም የእስራኤል ልጆች ሁሉ ይላል በሙሴና በአሮን ላይ አግረመረሙ። ማህበሩን ሁሉ በግብጽ ምድር ሳለን ምን ነው በሞት ኖሮ አሉ። ሰዎች እምነት ሲያጡ ወገኖቼ ለሞት ከሞት ሞት የሚመርጡበት ስፍራ አለ። እግዚአብሔር እዚህ ምድረ በዳ ላይ አውጥቶ ከሚገለን ምን ነው እዛው በግብፃውያን መካከል ሞተን በተቀበርን አሉ። ወገኖቼ እግዚአብሔር ግን ከምድረ ግብፅ እንዲወጡ የፈለገው ወገኖቼ ወደ በረከት እንዲያደርሳቸው እንጂ በምድረ በዳ ላይ እንዲቀሩ ሬሳቸው በምድረ በዳ ወድቆ እንዲቀር የእግዚአብሔር ሐሳብ አልነበረም። እና በእግዚአብሔር ልብ ውስጥ ያለውን ነገር መረዳት ስላልቻሉ አስሩ የተናገሩትን ብቻ አመኑ። 2 ሚሊዮን ሕዝብ 2 ሚሊዮን ሕዝብ። ለዚህ ነው የእግዚአብሔርም ቃል ሲናገር የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል የእግዚአብሔር ቃል። ሁል ጊዜ የእግዚአብሔር አጀንዳና ፕሮግራም ያለው ወገኖቼ በብዛት ከሚሄዱ ሰዎች ጋር ሳይሆን ከጥቂቶች ጋር እንደሆነ የእግዚአብሔር ቃል ደጋግሞ የእግዚአብሔር ቃል ይናገራል። አንዳንድ ጊዜ እኔና እናንተ በጅምላ ሰው በብዛት ሲሄድ የሚሄድበት ይመስለናል። በመጽሐፈ ምሳሌ ምዕራፍ 14 ቁጥር 12 ላይ ሲናገር ለሰው ቅን የምትመስል መንገድ አለች ፍጻሜዋ ግን ምን ያደረገነ ይላል የሞት ነው ብሎ ይናገራል። ወገኖቼ በእግዚአብሔር ስሜታችንና በጊዜው ሁኔታ ላይ መታመን የለብንም። ሐዋርያ ጳውሎስ በቆሮንቶስ መጽሐፍ ሲናገር ስለነዚህ ስለ 2 ሚሊዮኑ ሲናገር የእግዚአብሔር ቃል እንደዚህ ነው የሚለው በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ ይላል ከቁጥር 6 ጀምሮ ከቁጥር 1 ጀምሮ ላንብበው። ወንድሞች ሆይ ይህን ታውቁ ዘንድ ወዳለሁ ነበሩ ሁሉም በባህር መካከል ተሻገሩ ሁሉም ሙሴን ተባበሩ ዘንድ በደመናና በባህር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። ቁጥር 5 ላይ እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም በምድረ በዳ ወድቀዋልና ይላል። የበዙት ወገኖቼ ለእግዚአብሔር ክብር መሆን አልቻሉም። የበዙት ወገኖቼ የእግዚአብሔርን ሐሳብ ሊከተሉ እንዳልቻሉ ሁለቱ ኢያሱና ካሌብ ብቻ እግዚአብሔር ባላቸው የተስፋ ቃል ላይ እንደቆሙ እንመለከታለን። ከዚህ የተነሳ ምንድን ነው የሚለው በሙሴና በአሮን ላይ ተነሱ ይላል። ወገኖቼ አስሩ ያቀረቡላቸው ያለማመን ሪፖርት ያለማመን ዘገባ ወገኖቼ ስለ ተስፋይቱ ምድር እግዚአብሔር ስለተናገረው ምድር እንዲገቡበት እግዚአብሔር በወሰነው ምድር ጉዳይ ላይ የተናገሩት ለለቅሶና ለማግረምረም እንደዳረጋቸው የእግዚአብሔር ቃል ይናገራል። ሰዎች በእግዚአብሔር ቃል መታመን ሲያቅታቸው ህይወታቸው በማግረምረም ነው የሚሞላው። ወገኖቼ ህይወታቸው በተስፋ መቁረጥና በለቅሶ ነው የሚሞላው። የእግዚአብሔርን ቃል ማሰብ አይችሉም። የእግዚአብሔርን ተስፋ ቃል ማሰብ አይችሉም። ስለዚህ ምንድን ነው ያደረጉት? እግዚአብሔር ለነሱ መልካም ነው ብሎ ያለውን ነገር ግን እግዚአብሔር ወደዚህ ያወጣን ሊገለን ነው፣ ሊያጠፋን ነው ብለው ሲሉ እንመለከታለን። ከዚህም የተነሳ
የምንሞት የምንሞት ከሆነ ለምን በነበርንበት ስፍራ አንሞትም ብለው ሙሴንና አሮን ላይ ሲነሱ በሙሴና በአሮን ላይ ሲያምፁ በእግዚአብሔርም ሐሳብ ላይ ሲያምፁ እንመለከታለን። እንግዲህ እኔና እናንተ በእግዚአብሔር የተስፋ ቃል ላይ መቆም ሲያቅተን ራሳችንንና አካባቢያችንን ያሉትን ሁኔታዎች መመልከት ስንጀምር አይናችንን ከመስቀሉ ላይ ስናነሳ የሚታየን እግዚአብሔር ሊያደርግልን ያለው መልካም ነገር ሳይሆን የሚታየን ወገኖቼ ጥፋታችን ብቻ ነው። ዛሬ ግን ወገኖቼ እንደ ኢያሱና እንደ ካሌብ ለየት ብለን መውጣት ያስፈልጋል። በእምነት ለመቆም ወገኖቼ በተስፋው ቃል ላይ ለመደገፍ በተስፋው ቃል ላይ ለመደገፍ ለሌሎች መጽናናትና በረከት ለመሆን እንደ ካሌብና እንደ ኢያሱ እኔና እናንተ ወገኖቼ ሰው ሁሉ ሲያምጽ፣ ሰው ሁሉ የራሱን መንገድ ሲከተል፣ ሰው ሁሉ የእግዚአብሔር ሐሳብ ወገኖቼ በአይኑ ፊት የከበረ ሳይመስለው ሲቀር እኔና እናንተ ግን ለየት ብለን በእግዚአብሔርና በቃሉ ላይ ልንቆም ያስፈልጋል። ስለዚህ እንደዚህ ነው ያሉ ቁጥር 3 ላይ እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል አሉ። እግዚአብሔር ግን ወደዛች ምድር ግቡ ያለው ለምንድን ነው? ወተትንና ማርን ምን እንዲያደርጉ? ወተትን እንዲጠጡ ማርን እንዲበሉ ደግሞም ከምድሪቱ ፍሬ ምን እንዲያደርጉ? ምድሪቱ በበረከት የተሞላች ስለነበረች ጠላትን አሸንፈው በረከታቸውን የራሳቸው እንዲያደርጉ እንደነበር እንመለከታለን። ዛሬም ወገኖቼ የእግዚአብሔር ሐሳብ ለእኔና ለእናንተ ወደ እግዚአብሔር ፍጹም ሙላት መድረስ ነው። ወደ እድገት መድረስ ነው። ይሄንን እንድናስብ ያስፈልጋል። ከዚህ የተነሳ ነው እነሱ ወገኖቼ ይሄንን የሚያጉረመርም ይሄንን የማያምን ሕዝብ ጸጥ አሰኝተው በእግዚአብሔር ላይ የተደገፉትና በተስፋ ቃላቸው ላይ የቆሙት። ከዚህም የተነሳ ደግሞ ያየናቸውን በረከቶች ሁሉ ሊወርሱ እንደቻሉ እንመለከታለን። ወገኖቼ በእግዚአብሔር የተስፋ ቃል ላይ አለመቆም እግዚአብሔር ወዳለው በረከት እንዳንደርስ እንቅፋት እንደሚሆን ደግሞም በእግዚአብሔር የተስፋ ቃል ላይ መቆማችን እግዚአብሔር ወዳለልን በረከት የሚያደርሰን እንደሆነ እንመለከታለን ማለት ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። ተባረኩ፣ ለበረከቱን። ነገ እግዚአብሔር ከፈቀደ በሌላ ርዕስ ላይ እንገናኛለን። ለበረከቱን። ቻው።